ሰላም ጋይስ እንዴት ናችሁ? ዮናታን ነኝ ከሀበሻ ቴክካምፕ። ዛሬ just C++ ቱቶሪያላችን ጀምረናል። ባለፈው አንድ ቪዲዮ ላይ ስለ ኮምፒውተር ሲስተም አውርተናል፣ ስለ ሃርድዌር፣ ስለ ሶፍትዌር እና ስለ ኮምፓይለር፣ ስለ ኢንተርፕሬተር፣ ስለ ፕሮግራሚንግ ላንጉጅ አውርተን ነበረ። we choose C++ programming language to teach this lesson. ስለዚህ C++ ፕሮግራሚንግ ላንጉጅን በመጠቀም about computer programming understand ለማድረግ እንሞክራለን ማለት ነው። C++ ምንድነው ብለናል? ፕሮግራሚንግ ላንጉጅ ነው። ፕሮግራሚንግ ላንጉጅ ስለሆነ የምንጠቀመው ኮምፓይለሮችን እንጠቀማለን ወይም ኢንተርፕሬተሮችን እንጠቀማለን። ለC++ የምንጠቀመው ኮምፓይለር ነው። ምክንያቱም ኮምፓይለር እንደሚያደርገው ኮምፓይለር እና ኢንተርፕሬተር ሁለት ዲፈረንት እንዳላቸው ተናግረናል። ልዩነት እንዳላቸው ኮምፓይለር ሙሉን እንደሚወስድ ሙሉ ሴቱን ወስዶ ከላይ ከመጀመሪያ ጀምሮ ወስዶ እስከ መጨረሻ ድረስ አንድ ላይ ኤክስኪዩት እንደሚያደርግ ኢንተርፕሬተር ደግሞ እያንዳንዷን እየለቃቀመ ወስዶ ኢንተርፕሬት እንደሚያደርግ ተናግረናል። ያ ነው። ሌላኛው ነገር ምንድነው? እንዴት አድርገን ነው ይሄን ኮምፓይለር መጫን የምንችለው ወይም እንዴት ነው ሴትአፕ ማድረግ የምንችለው የሚለው ነገር እናወራለን። የምንጠቀመው ምንድነው? ኮድብሎክስ እንጠቀማለን or የተለያዩ አይዲዎችን መጠቀም እንችላለን /text editor እነ አይዲዎችን በምንጠቀምበት ሰዓት አሪፍ የሆኑ ፋንሲ የሆኑ ስታፎችን ሊያመጡልን ይችላል። ላይክ ስንጽፍ ኮዳችንን ሊያስተካክሉ በቀይ በከለር በምናምን በማድረግ ሞር ለዴቨሎፕመንቱ አሪፍ አስተዋጽኦ ሊያካሂዱ ይችላሉ ማለት ነው። ለምሳሌ ብሬስን ከፍት ሁለት ብሬስ ክፍትና ዝግ፣ ምክንያቱም አንድ ብሬስ ከተከፈተ በኋላ ሌላኛው መዝጋት አለበት። ስለዚህ ከፍቶ እስኪዘጋ ድረስ ያለውን አንድ ላይ ክፍትና ዝግት አድርጎ ሁለት ነገር የሚሰራ ነገር ነው። ላይክ ብዙ አይነት አድቫንቴጆች አሏቸው ማለት ነው። የመጀመሪያው ስናይ ኮድብሎክስ ነው። ያው ሁላችንም የምናውቀው ኮድብሎክስ ቴክስት ኤዲተር ነው። ይህ ኮድብሎክስ ብዙ C++ ፕሮግራሞች የሚጠቀሙት እንትን ነው። በጣም አሪፍ ነው። but if you are beginner ከሆናችሁ ወይም ጀማሪ ከሆናችሁ ይሄን ነገር አንመክራችሁም። ምክንያቱም ሞር ሲንታክስ ማወቅ አለባችሁ፣ ሞር እንዴት መጻፍ እንደሚችል ማወቅ አለባችሁ። ስለዚህ ምን ታደርጋላችሁ? just quincy በመጠቀም or div ++C++ ሚል የተለያዩ ኮምፓይለሮች አሉ ወይም አይዲዎች አሉ። እነሱን በመጠቀም ለመስራት ሞክሩ። ምክንያቱም ምንም ነገር እነሱ ምን ያደርጓችሁ ሪኮመንድ ያደርጓችሁም ሳይንታክስም ነገር ይሄ ሳይንታክሱ እዚህ ጋር እንደዚህ መግባት አለበት እና አይላችሁም። እነሱን ብትጠቀሙ ሞር ሳይንታክሱን ለማወቅ ይረዳችኋል ማለት ነው። እዚህ ጋር ኮድብሎክስን ኒው ዝባላችሁ ኒው ፕሮጀክት ዘን ኮንሶል ላይ እንጀምራለን። ኮንሶል ሜሎን ተመርጣችሁ C++ ነው የምንመርጠው። ጀስት ፕሮጀክት ታይትል ካደረጋችሁ በኋላ ለምሳሌ ሄሎ እንበለው ሁለት ጊዜ እናድርግና ሄሎ ሚል ፎልደር አለ or ሄሎ እንበለው ዶክመንት cpp ሚል ፋይል ውስጥ ያስቀምጥልናል። then ምን ይፈጥራል? ሄሎ ሚል ፎልደር ይፈጥርልናል ማለት ነው። እዚህ ውስጥ ገብተን ይሄ ዲፎልት የC++ ኮድ ነው። ኤቭሪ ታይም ኮድ ብሎክስ ላይ ያለ ማለት ነው። እንደሚያደርግልን ይሄ ነገር ኮንሶል ላይ ምን ያወጣልናል? ሄሎ ወርልድ ሚል ጽሁፍን ያወጣልናል ማለት ነው። ይሄን ራን ብናደርገው ልክ እዚህ ጋር ብናያለን ሄሎ ወርልድ የሚል ጽሁፍ እናያለን ማለት ነው። this is codeblocks ነው። የት ነው የተቀመጠው? ቦታው ዶክመንት C++ cpp ሚል ፎልደር then ሄሎ የሚል ፎልደር ውስጥ ይከፍትና then ይሄ ነው አሁን ያየነው main.cpp ነው የሚለው በዲፎልት ሲጽፍ ማለት ነው ኮድብሎክስ። እንደዚህ አድርገን ልንሰራው እንችላለን። እዚህ ጋር የፈለጋችሁትን ቴክስት ማስገባት ትችላላችሁ። ሄሎ ኤንድ ወርልድ ሚል ነገር ካደረጋችሁ then እዚህ ጋር ዲስፕሌይ ማድረግ ሄሎ ኤንድ ወርልድ ሚል ነገር ዲስፕሌይ ያደርግልናል ማለት ነው። see out እኔ ሳይንታክሶቹን በኋላ ላይ በደንብ አድርገን ያለ ሃሽታግ ኢንክሉድ ምን ማለት ነው፣ ኔም ስፔስ ምንድነው፣ ይሄ ሜን ምንድነው፣ ኢንት ምንድነው የሚለው ነገሮችን በሂደት እናያቸዋለን ማለት ነው። አሁን እንዴት አድርገን መጫን እንችላለን ፒሲዎቻችንን ኮምፒውተሮቻችን ላይ እንዴት አድርገን C++ን ራን ማድረግ እንችላለን የሚለውን ቤዚክ ኮንሰፕቱን እያየን ነው ማለት ነው። alright so this is codeblocks። ሌላኛው አሁን ዛሬ ማሳያችሁ ሶስት ናቸው።
ሶስት ናቸው ሌላኛው VS ኮድ ላይ ነው አብዛኞቻችን VS ኮድ ላይ መጫን በጣም ያስቸግረናል VS ኮድ በጣም ኢንተራክቲቭ የሆነ IDE ነው ወይም ቴክስት ኤዲተር ነው so እዚህ ላይ መጫን ሊከብደን ይችላል ግን በቀላሉ መጫን እንችላለን ኤቭሪ ታይም ምን ያስፈልጋል አሁን ኮድ ብሎክስን በመናይበት ጊዜ ከኋላው ኮምፓይለር አለ ብለን ኤቭሪ ታይም ኮዱን የተጻፈውን ሶርስ ኮድ ወስዶ ኮምፓይል የሚያደርግ ሌላ ውስጥ ከውስጥ ማለት ኮምፓይለር አለ ጋን አሴምብለሮች አሉ የተለያዩ ነገሮች አሉ ስለዚህ አሁን ኮድ ብሎክስ በኋላ የሚጠቀሙ የሲ++ ኮምፓይለር MinGW የሚባል ኮምፓይለር ነው ስለዚህ ያን ኮምፓይለር ለVS ኮድ ደግሞ የለው በዚህ ፒሲዎቻችሁ ማክ ከሆነ ወይም እንትን iOS የሚጠቀም ከሆነ ወይም ሊነክስ የሚጠቀም ከሆነ ኦፕሬቲንግ ሲስተሙ ፍሪሊ VS ኮድን አውርዳችሁ ቀጥታ መጠቀም ትችላላችሁ ከዚ መጀመሪያ ኦፕሬቲንግ ሲስተሙ ላይ ሲመጣ ምን አለ ይሄ MinGW ኮምፓይለር አለው ማለት የሲ++ ኮምፓይለር ስላለው ሌላ ኮምፓይለር ማውረድ አይጠበቅባችሁ ስለዚህ ቀጥታ መቀጠል ትችላላችሁ ግን ዊንዶውስ የምትጠቀሙ ከሆነ ይሄን እዚህ ሊንኩን ዲስክሪፕሽን ላይ አስቀምጣለሁ ገብታችሁ ታወርዱታላችሁ ማለት ነው MinGW ሚል ማለት 64 ቢት ከሆነ ኮምፒውተራችሁ 64 32 ከሆነ 32 ዊንዶውስ ነው ሶ በዚህ ማውረድ ትችላላችሁ ዳውንሎድ ሌተስት ቨርዥን ብላችሁ ገብታችሁ ማውረድ ትችላላችሁ ካወረዳችሁ በኋላ ግን የሆነ ቦታ ላይ አንድ ቦታ ላይ ኢንስታል ማድረግ አለባችሁ አሁን እዚህ ውስጥ ኢንስታል አደረኩት MinGW ውስጥ አደረኩት then bin የምትል ፎልደር አለች bin የምትል ፎልደርን እቺን ኮፒ ማድረግ ቀጥታ environment variable ብለን ስንጽፍ environment variable ይመጣል then እዚህ environment variable የሚለውን እንነካለን then path ላይ እንነካዋለን then edit ምትል እዚህ ጋር በተናለች እሷን ነካና new ብለን አዲስ path እንሰጣለን ማለት ነው pathአችን ምንድነው MinGW/bin የሚል ምንድነው ምን ያደርግን ነው ይሄ ኮምፓይለር or interpreter or compiler ሌላም ጊዜ ቢሆን ጃቫ ላይ ስንጠቀም እንደዚህ እናደርጋለን so ይሄ ኮምፓይለር ከኋላችን አለ ስለዚህ ይሄን ኮምፓይለር ወክለን የሚመጣው ነገር በዚህ ነው ትራንስሌት የምታደርገው ብለን እዚህ ጋራ environment variable ላይ አሳይን እናደርገዋለን ማለት ኦኬ ብለን እንወጣለን በዚህ ነገር ኢንስታል ስታደርጉ MinGW ኢንስታል ስታደርጉ ኢንተርኔት ይፈልጋል so በጣም ሃይ ስፒድ ኢንተርኔት ይፈልጋል ይሄን አላደርግም ካላችሁ ወይም ምንም ካልፈለጋችሁ then Codeblocks ትገባላችሁ Codeblocks ኢንስታል ታደርጋላችሁ Codeblocks ኢንስታል ካደረጋችሁ በኋላ Codeblocks ያለበት ፎልደር ትገባላችሁ አብዛኛው ጊዜ ፕሮግራም ፋይል 86 ውስጥ ይኖራል then Codeblocks የምትል ፎልደር አለች እዛ ውስጥ ትገቡና I told you ምን መጃችሁ ነበር Codeblocks ራሱ እንደሚጠቀመው MinGW ኮምፓይለር ነው የሚጠቀመው ስለዚህ MinGW ላይ ትገቡና bin ምትላለች እዚህ ውስጥም then ይሄ እነዚህ ሁሉ ኮምፓይለሮች ናቸው like G++ በጣም የሚፈልገው ነው ወሳኝ ነው የምንፈልገው አሁንም ሰው እዚህ ጋር ገብተን ይሄን path ኮፒ እናደርጋለን then መተን አሁንም ምን እናደርጋለን environment variable እንገባና path ላይ ኤዲት እናደርጋለን then ይሄ MinGWን እናስወግድ ይሄን ቅድም ያደረኩት ነው እንስተካከምበት የነበረው ኒውትሩና አሁን እንዳልኳችሁ ታስገባላችሁ ያውናን ቦታ then ኦኬ ትላላችሁ ኦኬ ወርክ done አልጨርሰናል ማለት ነው ስለዚህ ቀጥታ VS ኮድ ላይ እንገባለን ኦፕን ፎልደር እንላለን ቅድም እዛ የከፈትናትን ሄሎ የምትለውን ፎልደር እንክፈት ለምሳሌ then እዚህ ውስጥ አለ then main cpp ታስተውሳላችሁ hello and world ብለን ሴቭ አድርገነው ነበር then እሱን run እናደርጋለን ማለት ነው ከዛም እዚህ ተርሚናል ላይ ምን ያወጣልናል hello and world የሚል ጽሁፍ ያወጣልናል ማለት ነው so VS ኮድን እንደዚህ አድርገን ለC++ ዴቨሎፕመንት መጠቀም እንችላለን ፕላስ ግን ማድረግ አለበት ይሄን ኮምፓይለሩን አጀስት ካደረግን በኋላ ኤክስቴንሽን ማውረድ አለብን ይሄ ነገር መረሳት የለበትም C++ የሚል ኤክስቴንሽን አለ ይሄን ኤክስቴንሽን ካላወረድን በጭራሽ አይሰራልም ስለዚህ ቢልት ኢን አይደለም ለVS ኮድ C++ ስለዚህ ይሄን ኤክስቴንሽን አውርደን እዚህ ጋር ቀጥታ ኢንስታል የሚል ነገር አሁን C++ ኢንስታለር የሚል አለ ላይክ እንደዚህ ነገር ይመጣል እቺኛን ነው ከምናወርደው C or C++ ሚል so ኢንስታል እናደርጋለን እናንተ ጋር ኢንስታል ካላደረጋችሁት ኢንስታል የሚል ነገር ይመጣላችኋል ኢንስታል ካደረጋችሁ ደግሞ እንደዚህ አይነት ነገር ይመጣላችኋል ማለት ነው so ይሄን በቀጥታ ታስወግዱትና ወደ ዴቨሎፕመንቱ እንመጣለን እዚህ ያስመጣ this is the code run ታደርጋላችሁ ይወጣል ቀይራችሁ ከፈለጋችሁ hello world የሚለው ነገር
ራን ማለት ትችላላችሁ then hello world የሚለው እዚህ ኮንሶል ላይ ማየት ትችላላችሁ ማለት ነው or ሌላም ደግሞ መጠቀማለሁ ካላችሁ ቪዥዋል ስቱዲዮ የሚባል አለ just like purple VS Code እንደማለት ነው VS Code የማይክሮሶፍት ምርቶች ናቸው እነዚህ so ኢንስታለሩን ነው ቅድሚያ የምታወርዱት ወይም የሚመጣላችሁ አብሮ then እኔ አሁን ኢንስታል አድርጌያለሁ ኮሚኒቲ ቨርዥን ላይ ኢንስታል አድርኩት እዛ ውስጥ የምጠቀመው ኮሚኒቲ ቨርዥን ነው ፍሪ ስለሆነ እናንተም ሲመጣላችሁ ኮሚኒቲ ቨርዥን የሚለውን ነገር ነው መምረጥ ያለባችሁ ያኛው ምን ያደርጋችኋል ያስከፍላችኋል ማለት ነው so እዚህ ጋር ዴስክቶፕ ዴቨሎፕመንት with C++ የሚል አለ so እሱን ትነካላችሁ እዚህ ጋር ራሱ የሚያስፈልጋችሁን አይቶ ማርክ ያደርጋል then መጣችሁ እዚህ ጋር ኢንስታል ታደርጋላችሁ ማለት ሃይ ስፒድ ካለ ኢንተርኔታችሁ so ወደ ብዙ ጂቢ ሊሆን ይችላል ኢንስታል ታደርጋላችሁ then ኢንስታል ካደረጋችሁ በኋላ Visual Studio 2019 የሚል ይመጣላችኋል ይሄን እዚህ ላይ ገብታችሁ new create a new project ብላችሁ እዚህ ጋር የፈለጋችሁትን ፕሮጀክት ኤምፒቲ ፕሮጀክት መስራት ትችላላችሁ then ለምሳሌ ፕሮጀክት 3 እንበለውኛ ዘምብለን so ፕሮጀክቱን እየሰራልን ነው ማለት ነው this is a project ስመጡና እዚህ ጋር source file የሚለው ውስጥ ነው new item ብላችሁ cpp ፋይል ወይም c++ ፋይላችሁ የሚከፍቱት ማለት then cpp ፋይላችሁ source.cpp ቢባል default source.cpp ነው የሚባለው then እሱን አድ ታደርጋላችሁ ከዛም በኋላ እዚህ ጋር ፕሮግራማሪ ነው #include #include IO string እዚህ ጋር እንዲመጣጣችሁ ይሄ ነገር እዚህ አዲስ ከሆናችሁ ባትጠቀሙ ተመርጣለሁ using አሁን እነዚህ ነገሮችን በኋላ ላይ ስለምናያቸው ብዙም ሳትጨነቁ ያቸው ማለት ነው namespace into main void then right then cout hello world so እንዲያርጋችሁ run ምትላለች ጋር run ታደርጋላችሁ then build ያደርጋል ትንሽ ሳይመስላል then run ያደርግላችኋል ማለት እዚህ ጋር C++ ፋይሎች alright so እነዚህን የመሳሰሉ ሜተዶችን መጠቀም ትችላላችሁ የፈለጋችሁትን ነገር መስራት ከፈለጋችሁ C++ በጣም ቀላል ነው Codeblocks ብትጠቀሙ ትመርጣለሁ for development ግን የምጠቀመው VS Code ነው የምጠቀመው Codeblocks ነው መጠቀም እችላለሁ just gonna see VS Code is the best for me የፈለጋችሁትን መጠቀም ትችላላችሁ ወዲያውኑ easily access ማድረግ የምትችሉት ነገሮች ዋናው ፎከስ ማድረግ ያለባችሁ how to program የሚሉ ኮንሰፕቶች ላይ ነው ቀጣይ እንዴት እነዚህ ስትራክቸሩ እንዴት እንደሚቀመጥ የC++ን ምናያናል እስከዛ ድረስ